ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ መጋቢት 17 2015 ዓመተ የምሽት ዜናዎቻችንን ይዘንላችሁ ቀርበናል በዚህ የምሽት ዜናችንም የአማራ ክልል ብልጽግና ጽፈት ቤት ኃላፊ አቶ ግርማ የሺ ባለሀብቶችን ስለማሳሰባቸው የምንነግራችሁ ነገር ይኖራል በጠቅላይ ሚኒስትር ጽፈት ቤት እየተገነቡ ያሉ ፕሮጀክቶች ህጋዊ ሂደቶችን የጣሱ ስለመሆናቸው ይዜማ ያለው ነገር አለ እናሰማችኋለን በመንግስት ህክምና ስለተከለከሉት ብርጋዴል ጀኔራል ተፈራማሞ የምንላችሁ ይኖራል ጀነራሉ ስላሉበት አሁናዊ ጤና ሁኔታ ለሯሃ ቲቪ ያሉት ነገር አለ ታደምጡታላችሁ ለሀገሪቱ የውጭ ምንዛሬ ከሚያስገኙ ምርቶች ዋነኛው በሆነው የቡና ምርት ላይ ተደቅኗል ስለተባሉ አደጋም የምንነግራችሁ ይኖራል የህገወጥ ቡድኑን የሹመጥ ጥይት ጥያቄ አስመልክቶ ቤተክርስቲያኗ ስላወጣችሁ መግለጫም በዝርዝር የያዝነው ነገር አለ ታደምጡታላችሁ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳቸው እነዚህን መረጃዎች በዝርዝር የምናሰማችው ይሆናል የሩሃ ቲቪ ወቅታዊና ሐቀኛ መረጃዎች እንዲደርሷቸው ካላሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሆኑ ወደ ኢንቨስትመንት የሚገቡ ባለሀብቶች በፍጥነት ወደ ስራ መግባት አለባቸው ሲሉ አቶ ግርማይ ሽጥላ አሳሰቡ ወደ ኢንቨስትመንት የሚገቡ ባለሀብቶች በፍጥነትና በጥራት ወደ ስራ መግባት እንዳለባቸው በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ የሆኑት አቶ ግርማይ ሽጥላ ገልጸዋል በደቡብ ወሎ ዞን ሀርቡ ከተማ አስተዳደር አዲስ መንደር ሁለገብ ኢንዱስትሪ ዞን 2.6 ቢሊዮን ብር ካፒታል ላስመዘገቡ 46 ባለሀብቶች የቦታ እርክ ግብስ ለስራ አተካሂዷል በፕሮግራሙ ላይ የተገኙት በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽፈት ቤት ኃላፊ የሆኑት አቶ ግርማይ ሽጥላ ቦታ ረክበው ወደ ኢንቨስትመንት የሚገቡ ባለሀብቶች በፍጥነትና በጥራት ወደ ስራ መግባት አለባቸው ሲሉ ማስጠንቀቂያ ሰጥተዋል የክልሉ መንግስት ከአካባቢው ባለሀብቶች ጋር በመሆን የሚያስፈልጉ መሰረተ ልማቶችን ለማሟላት እየሰራ መሆኑን ገልጸው እነዚህ ባለሀብቶች በስራ ድል ፈጠራና በአጠቃላይ ልማት በትኩረት እንዲሰሩ ማሳስበዋል አካባቢው ለወደብ ቅርብና አስተማማኝ ሰላም ያለበት በመሆኑ አጋጣሚውን መጠቀም እንደሚገባም ሀላፊው ጨምረው ገልጸዋል በጠቅላይ ሚኒስትር ጽፈት ቤት እየተገነቡ ያሉ ፕሮጀክቶች ተቋማዊና ህጋዊ ሂደቶችን የጣሰ ነው ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከተማና መሰረተ ልማት ትይዩ ሚኒስቴር ከተማዊ ፕሮጀክቶች ሲቃኙ በሚል በሚለደስ ያዘጋጀው ሙያዊ ትንተና በትላንትናው ዕለት ማካሄዱን አስታውቋል በመርሃ ግብሩ መንግስት እያከናወናቸው ያሉ ፕሮጀክቶች ዋና ዋና ባህሪያት ፕሮጀክቱን በመፈጸም ሂደትና ውጤታቸው ላይ የተስተዋሉ ችግሮች በሰፊው መዳሰሳቸውም ተገልጿል በዚህም ፕሮጀክቶቹ ከህጋዊ የግዢ መመሪያ ውጪ በልጅቱ ክረት በተለይ በጠቅላይ ሚኒስትሩ ቢሮ የሚሰሩ ናቸው ብሏል በተጨማሪም የቅደም ተከተል መርህን ያላገናዘቡ ሀገራዊ ምርትን የሚያበረታቱ ሳይሆኑ በከፍተኛ ወጪ የውጭ ምንዛሬ የሚጠቀሙ እንዲሁም ግንባታቸው እየተከናወነ ያሉት በውጭ ድርጅቶች በመሆኑ የውቀትም ሆነ የቴክኖሎጂ ሽግግር ጥቅም የማያስገኙ መሆናቸው በውይይት መድረኩ መነሳቱ ተሰምቷል ፕሮጀክቱን በመፈጸም በኩልም የሂደት ግልጽነት መጓደል የኃላፊነት ማነስና ተቋማዊና ህጋዊ ሂደቶች መጣስ ተስተውለዋል ብሏል ፓርቲው ውጤታቸውም ላይ ቢሆን አካባቢያዊ ማህበረሰባዊና ኢኮኖሚያዊ ላይ ያሳደሩት አሉታዊ ተጽዕኖዎችም በተመለከተ ሰፊ ውይይት ተደርጓል በመጨረሻም ፓርቲው በፕሮጀክቶቹ ላይ ምን ሊሆን ይገባል ተብሎ ለፖሊሲ ግባት የሚሆኑ የመፍትሄ ሀሳቦችን በመውሰድ ተጨማሪ ውይይቶች እንደሚቀጥሉ ገልጿል ብርጋዴር ጀነራል ተፈራማሞ ከበላይ የመጣ ትእዛዝ ነው በሚል ህክምና መከልከላቸውን ተናገሩ ብርጋዴር ጀነራል ተፈራማሞ ወደ ውጭ ሀገር ሄደው እንዲታከሙ በጤና ባለሙያዎች ውሳኔ ላይ ተደረሰ ቢሆንም በመንግስት አካላት የውጭ ሀገር ህክምና በመከልከላቸው ህመሙ እንደበረታባቸውና አሁን ላይ ህመማቸው ተባብሶ መንቀሳቀስ እንዳዳገታቸውም ጭምር ለሮሃ ቲቪ ተናግረዋል ስሜቱ ሄደ መነሻው አሁን እየቆየ ግን የተመታኋቸው ወደ ውስጥ እየገቡ ነርቤን እንትን አደረጉት የውስጥ ስርዓቱን ጎዱት እና አሁን ቁሞ መንቀሳቀስ አስቸገረኝ የቀኝ እግሬ ደግሞ እየደነዘዘ እንደዚህ አይነት ነው አሁን ህክምናስ ስለመከልከላቸው በቂ ምክንያት እንኳን እንደሌለ የተናገሩት ጀነራሉ ወደሚመለከታቸው ኢሚግሬሽን ባለስልጣናትና የሰብአዊ መብት ተቋማት በመሄድ ቢጠይቁም ምንም ማየት እግድ እንደሌለባቸው እንደነገሯቸውም ገልጸዋል ጨምረውም ከበላይ አካል ነው በሚል ትእዛዝ ብቻ ህክምና መከልከላቸውን ተናግረዋል ምንም ምክንያት አልሰጡንም ሁሉን ነገር በስራት ጨርሰን መጨረሻ አካባቢ ላይ ነው የከለከሉኝ ማን ነው ስል የበላይ አካል ነው የሚሉት እንደገና ወደ ተለያየ ምክንያት ፈጠሩ ወደ ቦታዎችም ስነድ እኛም የሚያሳግድህ ነገር የለም አልከለከልንም የሚል አነሱ አሁንም እንደገና ተመሳሳይ እንትን ስንል ውጭ አንተን አውጥቶ ወደ ውጭ ወጥተህ እንድታከም ካለመፈለግ የመጣን ምንድን ነው ምክንያቱ ይነገር ምክንያታችሁ ምንድን ነው በቂ መልስ መስጠት አልቻሉ አንድም ሀላፊነት ወስዶ በዚህ ምክንያት የሚል የለም ስለዚህ በዚያ ምክንያት ሰረዙት ከዚህ የተነሳ ነው አንዱ ችግሩ እየተባባሰ ያለው በወቅቱ መታቀም ስችል እንደዚያ እንቅፋት ተፈጠሩ የሚመለከተው አካል ክልከላውን ለምን እንዳደረገ ሊነግረን ይገባል ያሉት ባለቤታቸው ወይዘሮ መነን አገሩን በብዙ ላገለገለ ሰው በብዙ ላገለገለ ሰው ይህ አይገባም ሲሉ ተደምጠዋል ለምን ህክምና እንዳያገኝ እንደፈለጉ ደግሞ ግልጽ አድርገው ቢናገሩ ደስ ይለናል እኛ አሁን እሱ የሀገር መከላከያ ሰራዊት ውስጥ ብዙ አመት ያገለገለ ነው ከዛም አልፎ በክልልም የሰራ ሰው ነው የሀገር መከላከያ ውስጥ ያሉ ወታደሮች ምን ይሰማቸዋል እሱ እንደዚህ ህክምና ለሀገር የሰራ ሰው ለሀገር የደማ ሰው እንደዚህ ህክምና ተከልክሎ ሲያዩ እነሱስ ነገ ጣፈንታችን ምንድን ነው ብለው እኮ ያስባሉ እና የሚመለከተው አካል መፍትሄ ይስጠምኝ እኛ አሳክሙን ገንዘብ ስጡን ይታከም ነው ብዙ ወዳጆች አሉት ብዙ ልጆች አሉት በሙያው ያፋራቸው ማለት ነው ማሳከም ይፈልጋሉ ብዙ ወገኖች አሉ ይታከም በቃ ፍቃዱ ፍቃድ ነው በቃ ይውጣና ታከሙ ሀገሩ እሱ አይጣላትም ሀገሩን ቢጣላት ወጥቶ ብዙ አመት የመውጣት እድሉ ነበረው ግን አልፈለግም። እዚሁ ነው ያለው የትም አልሄደም እና ይፍቃዱልን የምንለው የህገወጥ ቡድኑን የሹመት ተቀሊን ጥያቄን ቅድስት ቤተ ክርስቲያን እንደማትቀበለው አስታወቀች። በትላንትና ሁለት በብፁ ጠቅላይ ስራ አስኪያጅና በህገወጥ መንገድ በተሾሙ የቀድሞ አባቶች መካከል ተደርጎ እንደነበር ተሰምቷል ውይይቱን በተመለከተ የመንበረ ፓትርያርክ ህዝብ ግንኙነት መምሪያ መግለጫ ሰጥቷል በዚህም ቅዱስ ሲኖዶስ በቀኖና ቤተ ክርስቲያንና በህገወጥ የተሾሙ ግለሰቦች በአምስት የሥራ ቀናት ውስጥ ለመንበረ ፓትርያርክ ጠቅላይ ጽፈት ቤት የቅርታ ማመልከቻ እንዲያስገቡ ቅዱስ ሲኖዶስ ትሪያስተላልፈ ቢሆንም በቅርታ ደብዳቤ ያስገብተው ከተመለሱት አባ ኃይለ ኢየሱስ ከተባሉት ውጪ ሌሎቹ ግን በይቅርታ ከመመለስ ይልቅ ለውይትና ህገወጥ ድርጊቱ እንዲጸድቅላቸው መጠየቃቸው ተገልጿል። የመምሪያው ኃላፊ ሊቀስዩማን እስክንድር ገብረ ክርስቶስ እንዳሉት ቤተክርስቲያን የይቅርታ ቤት የሰላም አደባባይ የንስሐ ሰገነት በመሆኗ ለፍቅር ረጅም ርቀት በመጓዝ ግለሰቦቹ ጋር በብጹዕ ጠቅላይ ሥራ አስኪያጅና በብፁ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም በሌሎች ብጹዓን ሊቃነ ጳጳሳት አማካኝነት መወያየቷን አስታውሰዋል ከዚህም አልፎ ቤተክርስቲያን የሀገር ሰላም የኢትዮጵያውያን የደህንነት ኑሮ በእጅጉ ስለሚያሳስባት በብዙ ርቀት ለይቅርታ በሯን ከፍታ ስትጠባበቅ እንደነበረ ችም አክለው ገልጸዋል ይሁን እንጂ በትላንትናው ዕለት ወደ ጽርሃ መንበረ ፓትርያርክ የመጡት ሁሉንም እንወክላለን ያሉት ስድስት ግለሰቦች ከብፁ ጠቅላይ ስራ አስኪያጅ እና ከብፁ የቅዱስ ሲኖድስ ዋና ጸሐፊ ጋር የተወያዩ ሲሆን በውይይቱ ግን የተዘረጋው የቤተ ክርስቲያን የፍቅርና የቅርታ እጅ በግለሰቦቹ እንደ መልካም አልታየም ተብሏል ከዚህ ይልቅ ክቡር ጠቅላይ ሚኒስትር በተገኙበት ከተደረሱት አስር የስምምነት ነጥቦች መካከል በተራ ቁጥር ስድስት የሚገኘው ውሳኔ በህገወጥ መንገድ የተሾሙት አባቶች ወደ ቀደመ አገልግሎታቸው ይመለሳሉ የሚል ቢሆንም ግለሰቦቹ ግን በመርህ ደረጃ ስምምነቱን እንቀበለዋለን በአፈጻጸም ደረጃ ግን ቅዱስ ሲኖዶስ ሹመታችንን ያጽድቅልን የሚል ጥያቄ ማቅረባቸውን የመምሪያው ኃላፊ ገልጸዋል የመምሪያው ኃላፊ ያክለውም ቤተክርስቲያን እስካሁን የሄደችበት የቅርታ መንገድ እጅግ የሚያስመሰግን ሲሆን ከዚህ በኋላ ህገወጦቹን ወጦቹን በተመለከተ ቤተክርስቲያን የሚከተለውን ውሳኔ መወሰኗን አስታውቀዋል በዚህም በየትኛውን መንገድ የጋራ ውይይት እንደማይኖር የይቅርታ የሚመጡ ከሆነ በቡድን ተሰባስቦ ሳይሆን በግለሰብ ደረጃ እንዲሆንና የይቅርታ ማመልከቻውን እያንዳንዳቸው ለመንበረ ፓትሪያርክ ጠቅላይ ቤተክነ ጽፈት ቤት ማስገባት እንደሚኖርባቸው ቤተክርስቲያኗ በህዝብ ብግንኙነት ግንኙነት በኩል ባወጣችሁ መግለጫ አስታውቃለች የቅዱስ ሲኖዶስ ምልአተ ጉባኤ በዚህና በሌሎች የቤተ የቤተክርስቲያን ጉዳዮች ላይ ውሳኔ ለማሳለፍ መጋቢታዊ 21 ቀን 2015 ዓ.ም ምልአተ ጉባኤ ጠርቷል ለውጭ ገበያ የሚቀርብ የቡና ምርቶች እየተዘረፉ እንደሆነ ተነገረ በቡና ኢንዱስትሪ ውስጥ ያሉ ላኪዎችና አቅራቢዎች በጭነት መኪና ተጭኖ በመዲናዋ በኩል አልፈው ለውጭ ገበያ የሚበቁ ቡናዎች ዝርፊያ እንዳማራራቸው ተናግረዋል ለውጭ ገበያ ልዩ የታሰበውን ቡና እንደተጫነ ይዘው የሚሰወሩ ዘራፊዎች መበራከታቸውን ሪፖርተር እንግሊዘኛው ትላንት ባወጣው ውጥ ተሽከርካሪዎቹ ከክልል ወደ አዲስ አበባ ሲጓዙ በበርካታ የፍተሻ ኬላዎች ካለፉ በኋላ ቡናውን የጫኑ መኪኖች የሚሰወሩት አዲስ አበባ ከገቡ በኋላ እንደሆነ ተነግሯል ባለፈው ሳምንት ብቻ ሶስት ቡና የጫኑ የጭነት መኪኖች እንደተሰወሩ ሲሆን መኪኖቹ መገኘታቸውን እና ተጫነው ቡና መዘረፉን ከኢትዮጵያ ቡናና ሻይ ባለስልጣን ሰምቻለሁ ሲል ሪፖርተር እንግሊዝኛ ወትም ዘግቧል ተሽከርካሪዎቹ እያንዳንዳቸው 61 ኪሎ ግራም ያዙ 300 ጆን እየጫኑ ናቸውም ተብሏል ቡናው በኢትዮጵያ ቡና አብቃይ ከሆኑ ክልሎች አንዱ ከሆነው ዳማ ክልል የተጫነ እንደሆነም ተዘግቧል ኢትዮጵያ ቡናና ሻይ ባለስልጣን መስሪያ ቤት የሶስቱን ክስተቶች ሪፖርት ተቀብሎ ከሚመለከታቸው አካላት ጋር ክትትል እያደረገ መሆኑን የባለስልጣን መስሪያ ቤቱ ምክትል ዳይሬክተር አቶ ሻፊ ኡመር ለሪፖርተር ተናግረዋል ክስተቶቹ ከጀመሩ ጥቂት ሳምንታት አልፈዋል ያሉት ምክትል ዳይሬክተሩ ከላኪዎቹ ሪፖርት ስለደረሰን ጉዳዩን በአጽንኦት እየተከታተል ነው ብለዋል መፍትሄ ለማግኘትም ከህግ አስከባሪዎች ጋር እየሰሩ እንደሆነ ተናግረዋል ተመልካቾቻችን የሰዓቱ የሩሃ ቲቪ ዜናዎች የተከታተሏቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም ハハハハ